ሰላም ሰላም እንዴት ናችሁ ውድ የዩቲዩብ ቻናሌ ቤተሰቦች ዛሬ ጀላችሁ መጣሁት ቆንጆ የሆነ የጾም ኬክ አሰራር ነው እንደምትወዱት ተስፋ አድርጋለሁ አብዛኛው ነገር ቤታችን በሚኖር ነገር ነው የምንሰራው በመጀመሪያ ሳህናችን ላይ ሱካር እናደርጋለን ከዛ በመቀጠል ውሃ እንጨምራለን በደንብ አድርገን እናዋህደዋለን ዛ ትንሽ ጫውን ጨምራለን ሩብ የሻይ ማንኪያ የሚሆን ወይም ደግሞ በእጃችን እንደዚህ ቁንጥር ስናደርግም ዱቄታችንን ስንጨምር ተወሰነ ትንሽ አድርገን እሱን ያዋሃድን ቀስ ያለን እየጨመርን ነው እንጨርሰው ባንድ ዙር ማረግ የለብንም ከዛ እንደዚህ ያዋሃድን ዱቄት እናድርግና ፒኪን ፓውደራችንን ይቀርው እሱን እንጨምራለን ፒኪን ፓውደሩን ከውሃ ጋር ባንቀላቀለው ቆንጆ ፓውደራችንን ከላይ እንዲከዱቄቱ ጋር ካዋሃድነው በኋላ አንድ ላይ እናማስለዋለን ዱቄቱን ያያያችሁ ነው መጨመሩት እንዳልኳችሁ የዱቄቶች ሁሉም አይነታቸው ስለሚለያይ ምናልባት እንዳይበዛባችሁ ወይም እንዳንስባችሁ የኔ ያስቀመጥኩላችሁ ልኬታለ እሱን ተጠቅማችሁ መጨመርም ወይም ማነስ ማድረግ ትችላላችሁ ከዛ መጨረሻ ላይ ሁለት የሾርባ ማንኪያ ቬኒገርን ጨምርና እንደዚህ እናዋደዋለን ከዛ ሊጣችን አልቋል ማለት ነው ከዛ በመጋገሪያ ባትራችን ላይ እናደርጋለን የመጋገሪያ ባትራችን እንዳይዝብን ዘይት እንቀባዋለን ከፈለግን ደግሞ የገበታ ቂቤ መቀባት እንችላለን ከዛ እንደዚህ ሁሉንም ቦታ ካደረስን በኋላ ከላይ ደግሞ ዱቄት እንነሰንስበታለን እንደዚህ በወንፊት ነገር ዳድርገን ሳይበዛ በጣም ኃይል መጠቀም የለብንም ቀስ ብለን ምክንያቱም ግልብጥ ብሎ ያው ስለሚወርድ ዱቄቱ ካለ ወረቀት ዳቦም ስጋግሩም ኬክ ልክ እንደዚህ ብታደርጉት ምንም አይዝም ማለት ነው ከዛ ሊጣችንን እናደርጋለን ባትራችን ላይ አድሞ በጋለ በ170 ወይ በ180 ዲግሪ ሴልሺየስ ከ45 እስከ 50 ደቂቃ እናበስለዋለን ከዛ ኬካችን እንደርሷል ትንሽ ቀዝቀዝ አድርጌ ነው ያመጣሁትኝ ኬክ ቀዝቀዝ ሲል ነው የሚጣፍጠኝ እንደሚመቻችሁ ማድረግ ትችላላችሁ ዳርዳሩን ትንሽ ለቀቅ ታደርጉታላችሁ ከዛ ግን ብዙ ጊዜ ዘይትና ዱቄት ቀድመን ባትራችንን ከቀባ ነው አይዝም ከዛ እናቀርብበት ሳህናችን ላይ እናቀርባለን ኬካችን ቆንጆ ሆኖ ወጥቶልናል እንዳያችሁት ደግሞ በጣም በቀላሉ ቤት ውስጥ ባሉ ነገሮች ነው ያዘጋጀነው በተለይ በጾም ወቅት ካልንቁላል ካልወተት አንዳንድ ኬክ ሲያምረን እንዲቀለል ያለ ነገር ሰርተን መብላት እንችላለን እንደ አማራጭ ደግሞ ከላይ ተሻለ ሲታይ ቆንጆ እንዲሆን
ፓውደር ሹገር የተፈጨ ስኳር ሱፐር ማርኬት ውስጥ ይሸጣል። ፓውደር ሹገር እሱን ሳህናችን ላይ እናደርግና በማንኪያ ለብ ያለ ውሃ ጨምረን እንዲበደን እናማስለዋለን። እንደምንፈልገው መጠን በዛም ማድረግን መስራት እንችላለን። ብቻ ያያየን እየጨመርን ውሃ እናማስለዋለን። ከዛ ደግሞ ለጣዕሙ ቫኒላ እንጨምርበታለን። ቆንጆ እንዲሆን በጣም ትንሽ ነው የሰራሁት ላሳያችሁ። አንድ ቁርጣ ኬክ ላይ ብቻ ለማድረግ ነው። ከፈለጋችሁ እንዲያዘጋጅታችሁ በዛ አርጋችሁ ከዛ ሙሉ ኬኩን መቀባት ትችላላችሁ። ከዛ ደግሞ አይ አንፈልግም ወይም አንድ ሁለት ሰው የሚፈልግ ከሆነ ልክ እንደኔ እንዲህ ሳህን ላይ እናደርገውና እንደዚህ ከላይ እናፈስበታለን። ከዛ ፍሩት ነገር እንዲህ እናደርግ የተሻለ ቆንጆ መልክ ይኖረዋል ማለት ነው። እንዳያችሁት የዛሬ ቪዲዮ ይህንን ይመስል ነበር። እንደምትወዱት ተስፋ አድርጋለሁ። ቤታችሁ ሰርታችሁ ሞክሩት። ለዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ከወደዳችሁት አስተያየት ካላችሁ አስተያየታችሁን ብትጽፉልኝ በጣም ነው ደስ የሚለኝ። ላይክ፣ ኮመንት፣ ሼር ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ቻው።